ከውያያ መልቲ ሚዲያ የሰዓቱን አጫጭር የስፖርት መረጃዎች ወደ እናንተ አርሳለው ኤርሚያስ በላይነ ነኝ የኢትዮጵያ ብሔራዊ የቻን ቡድን በአልጄሪያ ይገኛል በለሰባተኛ ጊዜ የተከናወነ በሚገኘው የቻን አፍሪካ ዋንጫ ላይ ተሳትፎ እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን ቅዳሜ ዕለት የመጀመሪያ ጨዋታውን አድርጎ ከሞዛምቢክ ጋር ዜሮ ለዜሮ መለያየቱ ይታወቃል ታዲያ ቡድኑ ትላንትና ከጨዋታው በኋላ የመጀመሪያ ለመምዱን ሰርቷል በነገ ሁለት ደግሞ ምሽት አራት ሰዓት ላይ ከዘጋጀ ሀገር አልጄሪያ ጋር በፓራኪ ኔልሰን ማንዴላ በስቴዲየም የሚጫወት ይሆናል ወደ አፍሪካ መረጃዎቻችን ስናልፍ ደግሞ የቻን ውድድር እንደዚሁ በተጨማሪነት የምናገኝ ነው የሚሆነው የቻን አፍሪካ ዋንጫ ሁለት ቀጥሎ የሚከናወን ነው የሚሆነው ትናንትና በተደረጉ ሁለት ጨዋታዎች ማዳጋስካርና ሱዳን ድል ቀንቷቸዋል በተለይም ደግሞ በቻን ውድድር ለመጀመሪያ ጊዜ የምትሳተፈው ማዳጋስካር ጠንካራዋን ጋናን ሁለት ለአንድ ማሸንፏ ብዙዎቹን ያስደነቀ ውጤት ሆኗል ሱዳን በፎርፌ የሶስት ለዜሮ ድልን አግኝታ ላይ ሶስት ነጥ ማሳግታለች ወደ ሜዳ ገብታለች የምትጋጠመው ከሞሮኮ ስለነበር ሞሮኮ ደግሞ በውድድሩ እንደማትሳተፍ ማሳወቋን ተከትሎ ዳኞቹ ሞሮኮን ከጠበቁ በኋላ ፎርፌ መስጠታቸው ተሰምቷል በእግር ኳስ ህግ ማለት ነው በዚህም ሱዳን ሙሉ ሶስት ነጥብ ሶስት ንጹ ማግኘት ችላለች ዛሬ በሁለት ጨዋታዎች የቻን አፍሪካ ዋንጫ ቀጥሮ ሲከናወን ማሊ ከአንጎላ ካሜሮን ከኮንጎ የሚጫወቱ ይሆናል ውድ ተመልካቾቻችን በነገው እለት ኢትዮጵያ ከአልጄሪያ የምታደርገውን ጨዋታ በተወዳጅ ስራ ሴፌም አንድ ላይ በቀጥታ መከታተል የምችሉ ነው የሚሆኑ ሰጡት ወደ ዓለም አቀፍ መረጃዎቻችን ስናልፍ ደግሞ ትላንትና በሬኔ አስደንጋሽ ሽንፈት የደረሰበት ፒጄ ምናልባትም ክሪስቶፍ ጋልቲየን ሊያሰናብት እንደሚችል እየተነገረ ነው የሚገኘው በእሳቸው ምትክ ደግሞ ዚነዲን ዚዳን ቀጣዩ የፒጂ አሰልጣኝ ሊሆን ይችላል ተብሏል ነገር ግን ደግሞ ዚነዲን ዚዳን ፔጄን የሚይዝ ከሆነ ከሶስቱ የቡርኑ ሱፐርስታሮች አንደኛው እንዲወጣ እንደሚፈልግ ተነግሯል ያ ማን ነው ምናልባትም ዚዳን የሚይዝ ከሆነ በወቅቱ ሊታወቅ ይችላል ተብሏል ነገር ግን የፒጂ ባለስልጣናት በተለይም ደግሞ ከትላንትና ምሽቱ ሽንፈት በኋላ ይህንን ውሳኔ አስተላልፈው ክርስቶፍ ጋልቴን ለማሰናበት ሊነጋገሩ ይችላሉ የሚሉ ሀሳቦች እንደዚሁ እየወጡ ይገኛሉ ዚዳን በፓርክ ደ ፕሪንስ ብር ላይ ቆሟል በስፔን ሱፐርካፕ ሳውዲ ላይ በተካሄደው በኪንግ ፋሃድ ስታዲየም በተከናወነው ጨዋታ ባርሴሎና ሪያል ማድሪድን አሸንፎ በኤል ክላሲኮ ድል ተቀዳጅቶ ሱፐር ካፕን ከፋ አድርጎ ማንሳት ችሏል ሶስት ለዜሮ ነው ባርሴሎና የምሽቱን ጨዋታ ያሸነፈው 18 ዓመቱ የኮፓ አዋርድ አሸናፊው ጋቢ ትላንትና ምሽት ድንቅ እንቅስቃሴ አድጓል ሁለት ኳስ አመሻሽተ አቀብሎ ግብንም እንደዚሁ ማስቆጠር ችሏል ዣቪ ሞደ ባርሴሎና ቤት ከመጣ በኋላ የመጀመሪያውን ትልቅ የዋንጫ ስኬቱን እንደዚሁ ማሳካት ችሏል ሌላኛው ትላንትና ከተከናወኑ የሊግ ጨዋታዎች መካከል በሰሜን ለንደን ደርቢ አርሰናል ቶተናሃምን በማሸነፍ እንደዚሁ የሊግ መሪነቱን አስፍቶ ቀጥሏል ትላንትና አርሰናል በመጀመሩ 45 ሂጎ ዮሪ ስራሱ ላይ ባስቆጠረው እንደዚሁ ኖርዊያዊ የጨዋታ አቀጣጣይ ማርቲን ነጋርድ ማስቆጠራት ሁለተኛ ግብ ሁለት ለዜሮ አሸንፈው መድ ፈኞቹ ጨዋታውን አጠናቀው 3 ዘው ወጥተዋል በዚህም እንግዲህ አርሰናል ሲቲ በደርቢው መሸነፉን ተከትሎ የነጥብ ልዩነታቸውን አስፍተው የሊጉን ዋንጫ የማሸነፍ ተስፋቸውንም አለምልማው እንደዚሁ ቀጥለዋል ሊቨርፑል በካታር መንግስት ስር ሊወድቅ እንደሆነ እየተሰማ ነው የሚገኘው የ2022 የአለም ዋንጫን በተሳካ ሁኔታ እያሰናዳቸው ኳታር አሁን ደግሞ በሚመሯት ንጉሳያን ቤተሰቦች አድርጋ ሊቨርፑል ልጠቀልል እንደሆነ ተሰምቷል የኤፍኤንፒ ሊቨርፑልን የሚያስተዳድረው ግሩፕ ሊቨርፑል ለሽያጭ ማቅረቡ ይታወሳል ታዲያ የኳታር ባለሀብቶች ሊቨርፑልን ለመጠቅለል ከመቸውም ጊዜ በላይ መቃረባቸውን እንደዚሁ መረጃዎች ይጠቁማሉ በዝውውር መረጃችን ራፊ አርሰናልን የሚያገናኙ ዝውውር መረጃዎች በስፋት ወጥተዋል በተለይ ማሄሎ ሙድሪክን በቸልሲዎች የተነጠቁት አርሰናሎች አሁንም በማጥቃት መስመራቸው ላይ አንድ ተጫዋችን ለመጀመር ጥረት እንደሚያደርጉ ተሰምቷል ትላንትና ከሊያን ሮትሮሳርድ ጋር ስማቸው ሲያያዝ ነበር ከብራይተኑ ተጫዋች ጋር ማለት ነው አርሰናሎች በዛሬ ደግሞ መረጃዎች ከራፊን ሀጋ ብራዚላዊ ተጫዋች ጋር የሚያገናኛቸው መረጃዎች በስፋት እየወጡ ይገኛሉ ወኪሉንም ተጫዋቹ በዚህ የጥሩ ወር ማዘዋወር ይችሉ እንደሆነ እንደጠየቁትም መረጃዎች እንደዚሁ ጠቁሟል አልሚሳካላቸው ከሆነ እንግዲህ ብራዚላያውያን በማስፈረም በማጥቃት መስመራቸው ላይ እሱን ይጨምራሉ ተብሎ ይጠበቃል ወዲያው የአያመልቲ ሚዲያ ተከታታዮች ለዛሬ የነበረውን አጫጭር የስፖርት መረጃዎች እነዚህ ናቸው ርሚያስ በላይ ነበርኩኝ ወደ ስመወል ልምራችሁ